ሰላም ጋይሶች እንኳን ወደ ኢትዮ ላይ መጣችሁ። ዛሬ ስሜ ዳዊት ፍቅሩ ይባላል። ዛሬ ታይትሉ ላይ እንደምታዩት 6 ካምፓኒዎች አፊሊየት ፕሮግራሞች በፔፓል ኔት ነው የሚከፍሉን ወይም ማናቸው የሚከፍሉን እነዚህ ካምፓኒዎች እሱን ነው ማሳያችሁ። ቀጥታ ወደ ቪዲዮ እንግባ። ያው በመጀመሪያ ያለው VPN ካታጎሪ ነው። አንደኛ ደረጃ VPN እና አንደኛ ላይ ያለው በVPN ካታጎሪ ኤክስፐርት VPN ነው። ኤክስፐርት VPN በየወሩ ቦነስ አለው። ለዛ ነው አንደኛ ላይ ያስቀመጥኩት። ኖርድ VPNም አለው። ኤክስፐርት VPN ግን ትንሽ ታዋቂ ስለሆነ ታማኝነት ስላለው ለዛ ነው ያስቀመጥኩት። ስለዚህ ፔጁን ላሳያችሁ ምን እንደሚመስል እንዳለ ሊንኩን ዲስክሪፕሽን ላይ አስቀምጣለሁ። ገብታችሁ ማየት ነው፣ ምንም እንዳትጨነቁ። ፔጁን ነው ማሳያችሁ። አሁን ይሄን ካልመጣ ይሄ ፔጅ እኔ ማሳያችሁ ፔጅ ካልመጣ መጻፍ ነው እናንተ ያለባችሁ ጉግል ላይ። ስለዚህ እሱን ማድረግ ነው። ፔጁን ነው ማሳያችሁ። ያው ኤክስፐርት VPN አሪፍ ነው፣ ፔጁ ያምራል። ቢካም አን አፊሊየት ቀጥታ ቢካም አን አፊሊየት ነው። እዚህ ጋር ያው earn high commission with the world based converting VPN offer ይላል። እሱን ማየት ነው። ማንበብ ከፈለጋችሁ አንብቡት። promote the world largest premium VPN paid የሆነ VPN ነው ማለት ነው። በ2009 ድረስ 2009 ነው የተጀመረው። ስለዚህ በጣም ታዋቂ ነው ማለት ነው። ካልመጣላችሁ ይሄ እንትኑ ይሄ ፔጅ ካልመጣላችሁ ኤክስፐርት VPN ብላችሁ .com ብላችሁ ገብታችሁ ወደታች ወርዳችሁ እዚህ ጋር ፕሮግራምስ የሚል አለ። ሪፈር ኤ ፍሬንድ አፊሊየትስ ኢንፍሉዌንሰር 5000 ስኮላርሺፕ የሚል አለ። እኛ ግን አፊሊየት ነው። ከዛ አፊሊየት ከነካን በኋላ ሪሎድ ያደረገና ድጋሚ እዚህ ጋር ይመጣል። እሱን መንካት ነው ካልመጣ ሊንኩ ካልሰራላችሁ። ስለዚህ ቀጣይ ደግሞ ኖርድ VPN ነው። ኖርድ VPN እና ኤክስፐርት VPN ያው ፉክክር ውስጥ ነው ያሉት። ያው ሁልጊዜ ዩቲዩብ ካያችሁ አድቨርብ ላይ ሊመጣ ይችላል። ስፖንሰሮች ያደርጋሉ ትላልቅ ቻናሎች፣ ዩቲዩብ ቻናሎች እና ኤክስፐርት VPN እና ኖርድ VPN ፉክክር ውስጥ ናቸው። ይፎካከራሉ። ያው ለነሱ ፉክክር አሪፍ ነው። ስለዚህ ኖርድ VPN በየወሩ ኮሚሽን አለው። መጀመሪያ ሳይን አፕ የሚያደርግ ሰው ካለ 100% ነው ሳይን አፕ እንዳለ ዶላሩን ትወስዳላችሁ ማለት ነው። በሚቀጥለው ደግሞ 40% ነው የምትወስዱት። ከዛ ለሁለት ዓመት ድረስ 40% እየወሰዳችሁ ትቆያላችሁ፣ ሰውየው እዛው እስከከፈለ ድረስ። ስለዚህ ይሄን ላሳያችሁ ምን እንደሚመስል ፔጁን ሰርች አደርገዋለሁ እዚህ ጋር ወርድ ላይ። ከዛ ጆይን እለዋለሁ። ሳይን አፕ ሜቶዱን አላሳየም፣ ምክንያቱም በሚቀጥለው ቪዲዮ ነው። ይሄ ኦቨርቪው ነው ማሳያችሁ ምን እንደሆነ። ሳይን አፕ ሜቶዱን ካወቃችሁ በጣም አሪፍ፣ ቀጥታ ገብታችሁ መስራት ነው። ጥያቄ ምናምን ካላችሁ ኮሜንቱ ላይ አስቀምጡልኝ፣ ለመመለስ እሞክራለሁ። እያንዳንዱን እመልሳለሁ እርግጠኛ ነኝ። ስለዚህ እንየው። ኖርድ VPN ይሄ ነው አይከኑ። ካልመጣላችሁ ይሄ ፔጅ nordvpn.com ብላችሁ ገብታችሁ ወደታች ወርዳችሁ እዚህ ጋር ሄልፕስ አይደለም earn money የሚል አለ። ዩቲዩብ ክሬተር ከሆናችሁም እሱ እንትን ማለት መጠየቅ ትችላላችሁ። ቢካም ማይ ፓርትነር ያው አፊሊየት ማርኬቲንግ ማለት ነው። አፊሊየት እና ቢካም ማይ ፓርትነር አንድ ነው። አፊሊየት ትነኩና አፊሊየት ከዛ ድጋሚ ይመጣላችኋል። ያው መጀመሪያ ሳይን አፕ ኒው ሳይን አፕ እንትን ካለ ከ100% ነው የምትወስዱት። ከዛ ሪዌን 30% ማለት ተመላሽ 30% ይወስዳሉ ማለት ነው። ያው 70% ነው የምትወስዱት ማለት ነው። በጣም አሪፍ ነው። ይሄ ነው ፔጁ። ቢካም አን አፊሊየት መጀመሪያ ላይ አለ። ካላገኛችሁት ወደታች ወርዳችሁ ስታርት earning money መንካት ነው እሱን። ከዛ ሳይን አፕ ጌት ሊንክ ኢን ማቴሪያል፣ ከዛ ጌት ዮር ኮሚሽን። ቀላል ነው። ፕሮሞት ታደርጋችሁ ከገዛ ሰው ታገኛላችሁ ኮሚሽን። በፔፓል ነው የሚከፍሉት። ከዛ ይሄ VPN ካታጎሪ ጨረስን። ቀጣይ ደግሞ ኤሌክትሮኒክስ ካታጎሪ ነው። ኤሌክትሮኒክስ ካታጎሪ ለማለት የፈለኩት ላለማስረዘም ነው። እንትኑን ወርዱን ላፕቶፕ ይጨምራል፣ ኤሌክትሮኒክስ ነገሮች ይጨምራሉ፣ ሃውስሆልድ ኤሌክትሮኒክስ ነገሮች፣ ስልክ ይጨምራል፣ በቃ ቴሌቪዥን ላይ ኤሌክትሮኒክስ ነገሮች ይጨምራል። እና አንደኛ ላይ ያስቀመጥኩት ቬርዞን ዋየርለስ እንትን ነው ካምፓኒ ነው። ዌርለስ በአንድ ካምፓኒ ነው፣ ግን በቃ ሰብ ካታጎሪ ብዙ አሉት። ዲጂታል የሆነ ፕሮዳክቶች ይሸጣል፣ ዋየርለስ የሆነ እንትን ይሸጣል፣ ቴሌቪዥን ይሸጣል፣ ሞደም ይሸጣል። ዋየርለስ ስላችሁ በዋይፋይ የሚገናኝ በሆትስፖት የሚገናኝ እንደዛ
ኮምፖነንት ይሸጣል እና እሱን እዛው ኢንስቶል እያደረገ ቴሌቪዥን ውስጥ። ስለዚህ እናንተ እሱን ለእናንተ አድቫንቴጅ መጠቀም ትችላላችሁ። ሰው እንዲገዛው የአሜሪካ ካምፓኒ ነው፣ አሜሪካ ውስጥ ያለ ካምፓኒ ነው። ስለዚህ እሱም እንትን ጆይን ማድረግ ትችላላችሁ። እዚህ ጋር ይሄንን ለመንካት ነው። እስከሚመጣ እንጠብቀዋለን። ያው እየመጣ ነው፣ ሎድ እያደረገ ነው ፔጁ። ከዛ ከመጣ በኋላ ቨርዥን ይላል፣ ሃው ዱ ዩ ዋንት ቱ ወርክ ዊዝ አስ ይላል፣ ስታርት አሳይመንት ይላል። እዚህ ጋር 3 መንገድ ነው ያለው። ሳይን አፕ ታደርጋላችሁ፣ ከዛ ፎርም ትሞላላችሁ። በጉግል ሳይን አፕ ነው የምታደርጉት። ሎጊን ትላላችሁ ካላችሁ፣ ወይም ሳይን አፕ ሎጊን ነክታችሁ ከዛ ሳይን አፕ ክሬት አን አካውንት ይላችኋል። እሱ ሳይን አፕ ስላላችሁ፣ እኔ ግን ሳይን አፕ አልልም። ከዛ ስታርት አሳይመንት ብቻ ማለት ነው። ካልመጣላችሁ ሳይን አፕ። ከዛ ኦኩለስ ደግሞ ቀጣይ ነው ያገኘ ነው፣ ሁለተኛ ላይ ያለው ማለት ኦኩለስ። ኦኩለስ ቨርቹዋል ሪያሊቲ ከጀመረ በፊት ከመጀመሩ በፊት ወይም ይቅርታ ከጀመረ በኋላ ቨርቹዋል ሪያሊቲ ከመጣ ሳምሰንግ ካመጣው በኋላ ቨርቹዋል ሪያሊቲ ኦኩለስ ስቴፕ አፕ ጨምሮ በጣም የሚገርም ቨርቹዋል ሪያሊቲ እንትን ብሏል አምጥቷል። እና እኔም ነበረኝ፣ በጣም የሚያምር ቨርቹዋል ሪያሊቲ ነው የሚሰራው። ደስ የሚል ኢንተርፌሱም ደስ ይላል። እንትኑ ስትገጣጠሙትም ምንም አይከብድም፣ ደስ ይላል በጣም። እና ታዋቂነቱ በጣም እየጨመረ መጥቶ አሁን ቲፕ ላይ ዓለም አቀፍ ለመሆን ፈልጎ ፕሮዳክቱን ለመሸጥ ይፈልጋል። እና ፍሪ ሺፒንግ እንደዛ ነገሮች ስላሉት እናንተ ያን አድቫንቴጅ መጠቀም ትችላላችሁ። ለውጭ ሀገር እየሸጣችሁ ለኖርዌይ፣ ለዩናይትድ ኪንግደም በቃ ላሉት እነዚህ ሀገሮች ለእንግሊዞች እነዛ መሸጥ ትችላላችሁ። እና ኦኩለስ ቪአር ላይ ነው የሚሰራው፣ ስፔሲፊክ ነው። እና አክሰሰሪ የቪአር አክሰሰሪዎች ፔጁን ላሳያችሁ እንደሚመስል ሲምፕል ፔጅ ነው። 3 የሆኑ እንትኖች አሉት፣ በተርታ የሆኑ ቨርቹዋል ሪያሊቲ አሉት። ከዛ አክሰሰሪዎች አሉ፣ እሱን አሳያችኋለሁ። ይሄ ፔጅ አልነካሁትም። ከዛ የቢካም ቪአር ከቨር አፊሌትስ ይላል። 3 አሉ እዚህ ጋር። ይሄን አክሰሰሪ እዚህ ጋር የድምጽ ስታወሩ ይሄ ማይክ አለ፣ እሱን ነው እንትን የሚሉት አክሰሰሪ የሚሸጡት። ይሄ ወደ ጭንቅላት የሚታሰረውን ይሸጣሉ አንድ ላይ። ይሄን አክሰሰሪ የስልክ እዚህ ጋር መያዣውን ስልክ መያዣውን ይሸጣሉ። በጣም አሪፍ ነው እንትናቸው። ፕሮዳክታቸው ሲምፕል ነው፣ ቅናሽ ነው፣ ግን የምታገኙት ታማኝነት ስለሆነ አሪፍ ነው። ዩላፕ ታደርጋላችሁ። ጆይን አፍሌት ፕሮግራም እሱን መንካት ነው። እዚህ ጋር ሀቨር ስታደርጉ ነጭ የሆነ እሱን መንካት ነው። ይሄን ካላገኛችሁት vrcovers.com ብላችሁ መግባት ነው። ይሄን ይመስላል የኦኩለስ ወይም የኤሌክትሮኒክ ካቴጎሪ። ሁለት ያደረኩበት ምክንያት ለምን እንደሆነ ከፈለጋችሁ ጊዜው እየፈጀ ነው ማለት ቪዲዮ ስሰራ ሰዓቱ ይፈጃል። የ7 ደቂቃ አስበና የ12 ደቂቃ ይሆናል፣ የ12 ደቂቃ አስበና የ25 ደቂቃ ይሆናል። ስለዚህ እሱን ለመቀነስ ፈልጌ ነው። እና ኤክስፐሪመንት እየሰራሁ ስለሆነ ኮሜንቱ ላይ ላስቀምጥ ይችላሉ ከፈለጋችሁ። ሴታፑን ማለት ሳይን አፑን ካወቃችሁበት እንዴት ነው የሚሰራ አስቀምጣለሁ ከፈለጋችሁ። ከዛ ቀጥታ ወደ ቢዩቲ ካቴጎሪ እንሂድ። መጀመሪያ የምታዩት የኮስሞቲክ የተቆጣጠረው ኢትዮጵያን የተቆጣጠረው 65% ሲፎራ ነው። ሲፎራ ኮስሞቲክሱን ተቆጣጥሮታል። እና ዲክሽነሪ ውስጥ ራሱ አለ ሲፎራ ምን እንደሆነ ከፈለጋችሁ ዲክሽነሪ ውስጥ ገብታችሁ ማየት ትችላላችሁ። ሲፎራ ካምፓኒው ራሱ አፊሊየት ፕሮግራም አለው። እና የአፊሊየት ፕሮግራም ሳይናፑ ቀላል ነው፣ ምንም የሚያስከብድ ነገር የለውም፣ ዳይሬክት ነው። ለመቀበልም የ2 ቀን የ3 ቀን አይደለም የ1 ቀን ነው። 1 ቀን በ24 ሰዓት ውስጥ ነው የምትቀበሉት። ቡት ነው የሚቀበላችሁ። ስለዚህ በደንብ ስትክል ከሞላችሁ ቡቱ ይቀበላችኋል። ስለዚህ ፔጁን ላሳያችሁ ምን እንደሆነ። ምንም የምነግረው የለም፣ ኮስሞቲክስ ነው። የስኪን ኬር፣ የፍሬግናንት እና የተለያዩ የሴቶች ኮስሞቲክሶች ይሸጣል። ሲፎራ አልመጣም፣ ፒክቸር ነው ያመጣው። ወደ ታች እንወርድና ሲፎራ አፊሊየት ያው ይሄንን እንነካለን።
መጀመሪያ አላመጣልኝም ፒክቸር እነዚህ ፒክቸሮች ለዛ ነው ግራ ያጋባኝ። ይሄን ነበር ማውጣት የነበረበት ሁለቱን። ከዛ ይሄ ነው እኔ መጀመሪያ ስለገባው ነው እዚህ ሪሰርች ስሰራ አሪፍ እንደሆነ ወይም አሪፍ እንዳልሆነ ለማወቅ ሳይን አፕ ይለኛል መጀመሪያ። ግን እኔ ዶንት ሾው አጌን ስላልኩት አያመጣልኝም። አሁን እናንተ ግን ያመጣላችኋል እዚህ ጋር በቦክስ አድርጎ ሳይን አፕ የሚል ያመጣላችኋል። እሱን መንካት ነው። ካላመጣ አፊሌትስ የሚል አለ አባውት ሲፎራ ከስር እሱን መንካት ነው። ከዛ እዚህ ጋር ድጋሚ ሾው ኖቲፊኬሽን ይላል። እሱን አለው ማለት ነው። ምክንያቱም ኖቲፋይ ማድረግ ይፈልጋሉ እነሱ እናንተ አዲስ ፕሮዳክት ካወጡ እና አሪፍ ሴል ዲስካውንት ካለ ይነግሯችኋል። ስለዚህ አለው በሉት። በጣም አሪፍ ነው። ይሄን ማንበብ ነው እዚህ ጋር ይሄን ይመስላል ሲፎራው። ይሄን ኤክሰል አለው። ከዚህ ወጣና ከዚህ መውጣና ቀጣይ አልታ ነው። አልታ የአሜሪካ በጣም ታዋቂ የሆነ ብራንድ በጣም ታዋቂ ነው። ፍሬግራንት እና ስኪን ኬር ላይ ታዋቂ ነው በጣም። ኢትዮጵያ ውስጥም አለ መሰለኝ ፕሮዳክቱን አላውቅም። ግን አልታ ፍሬግራንት እና ስኪን ኬር ላይ ነው ፎከስ የሚያደርገው። የእንትንም አለው እንደ ሲፎራ የሆነ የቢቲ ሜካፖች አሉት። ፔጁን ላሳያችሁ ፔጁን ልክፈትና ላሳያችሁ ምን እንደሚመስል። እዚህ ጋር ሰርቹ ይምጣ። ኮስሞቲክስ ፍሬግራንት ስኪን ኬር ነው። ፍሬግራንት እና ስኪን ኬር ላይ ነው ፎከስ የሚያደርገው። ከዛ የመጀመሪያውን እናካለን። አልታ አብሪቬሽን ነው። አልታ ሳሎን ነው እንደዛ ነገር መሰለኝ። አርኒ ኮሚሽን ከስር ወርዳችሁ ቱ ጆይን የሚል አለ እዚህ ጋር ቱ ጆይን ኮምፕሊት አወር ኦንላይን ሬጂስተር ይላል። ኦንላይን ሬጂስተር ፎርሙን መንካት ነው። ከዛ ፎርሙን መሙላት ነው ቀጥታ። ምንም ሲምፕል ነው። ምንም ግራ የሚያጋባ የለም። እሱን ከነካችሁት በኋላ ይወስዳችኋል ወደ ፎርሙ። ፎርሙን ደግሞ 2 ቀን ይፈጃል። ከ2 ቀን በኋላ ትቀበላላችሁ ማለት ነው። እንትናችሁን አክሴፕታችሁን እና ዲናያችሁን በትክክል ከሞላችሁ ያው ልትቀበሉ ትችላላችሁ። የአልታ ይሄ ነው። ምንም የምነግረው ነገር የለኝም። ዳይሬክት ነው። ፎርሙን መሙላት ነው። ሌላው ምንም አያስቸግርም። ፕሮሞት ኮድ ይሰጣችኋል። ከዛ ሊንክ ይሰጣችኋል። ፕሮሞት ኮድ ማለት ቅናሽ ማለት ነው። ያ ሰው ገብቶ አልት ላይ ማለት ይቅርታ አልታ ላይ ገብቶ ባይ ካረገ እቃ በገዛ ከዛ መጨረሻ ላይ ካሽ አውት ሲል ፕሮሞት ኮድ ካላችሁ ሙሉ ይላል። ያ ፕሮሞት ኮድ እኛ የምንሰጠው ሰው ከሞላ እኛም ድጋሚ እናገኛለን። ስለዚህ ያ ሰው ከሞላ ቅናሽ ያገኛል ከሱ፣ ከኛ ደግሞ ድጋሚ ገንዘብ ይጨመራል። ስለዚህ አልታ ይሄንን ነው። ይሄን ይመስላል የዛሬው ቪዲዮአችን ጋይሶች። ይሄን ቪዲዮ ጠቀሜታውን ካገኛችሁ ላይክ እና ሰብስክራይብ፣ ካላገኛችሁ ኮሜንት ላይ ምን ማስተካከል እንዳለብኝ ንገሩኝ። በሚቀጥለው ቪዲዮ እስከምንገናኝ ቻው።